ኤምሲ ሪል ስቴት የቤት ዋጋ እንዲህ አይቀመሴ በሆነበት ሰዓት በረጅም ጊዜ አከፋፈል 40ቱን እርስ 60 ቱን በባንክ ተደርጎ የቤት ባለቤት መሆን ይፈልጋሉ ዲኤምሲ የዚህ አዋጭ ኢንቨስትመንት አካል በለቡ መብራት ኃይል እጅግ ውብ መንደር አሰናድቶን ከስቲዲዮ እስከ መኝታ በ10 ቅድመ ክፍያ ብቻ ስቱዲዮ በ58 ካሬ መኝታ ከ77 ካሬ ጀምሮ ባለሁለት መኝታ 128 ካሬ ጀምሮ ባለ 3 መኝታ ከ146 ካሬ ጀምሮ ባለ 4 መኝታ በ186 ካሬ እንዲሁም የንግድ ሱቅ ከ30 ካሬ ጀምሮ እኛ ዘንድ ይገኛሉ ይደው አክብሮታዊ ሰላምታችን በያላችሁበት የአለም ዳርቻ የደረሳችሁ የተወደዳቸው የአንድ ሀፍታ ቤተሰቦች ከአንድ ሀፍታ ለምሽት የተደመጡና የተመራረጡ ትኩረት የሚሽ መረጃዎችን አጠናግረናል ዋና ዋናዎቹን አስቀድም የፋኖ ታጣቂዎች በጎጃም የትራንስፖርት ገደብ ጣሉ ታጣቂዎቹ ገደቡን የጣሉት የመንግስት ኃይሎች ላይ አውጀነዋል ያሉትን ዘመቻ ተከትሎ ነው የአገር መከላከያ ሰራዊቱ በበኩሉ በጎጃም ቀጠና በርካታ የፋኖ ታጣቂዎችን መደምሰሱን ይፋ አድርጓል ለፋኖ ይፋዊ የድርድር ጥያቄ ከቀረበ በበርካታ የክልሉ አካባቢዎች አዳዲስ ውጊያዎች ማገርሸታቸው ተሰምቷል የፋኑ ታጣቂዎች በበኩላቸው አዲስ የመንግስት ኃይል ወደ ክልሉ እየገባ ነው የሚል ክስ አሰምቷል ዝርዝሩ እንመለስበታለን መንግስት ከሰሞኑ ይፋ ካደረጋቸው ረቂቅ አዋጆች አንዱ ዲያስፖራውንና ግለሰቦችን ለማጥቃት የታሰበ ነው የሚል ተቃውሞ ተነሳበት የህግ ባለሞዎች በበኩላቸው አዋጁ ህግን የሚጥስ ነው ሲሉ ገልጸውታል የፍትህ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ በበኩላቸው መንግስት ምንጩ ያልታወቀ ሀብት ይዟል ብሎ የሚጠረጥረው አካል በፍትሀ ብሔር ጉዳዮች ተጠያቂ ያደርጋል የሚል ምላሽን ሰጥቷል ዝርዝሩን ይዘናል የመከላከያ ሚኒስቴሩ ወደ ድንጋይ ዘመን እንመልሳቸዋለን ሲሉ ዛቱ ይህን ያሉት የእስራኤሉ የመከላከያ ሚኒስቴር ናቸው ሚኒስቴሩ ከሊባኖስ ጋር መዋጋት አንፈልግም ከጀመሩት ግን ወደ ድንጋይ ዘመን ሳንመልሳቸው ፈቃ ብለዋል አሜሪካ በበኩሏ ከሄዝቦላ ጋር መዋጋት ቀጠናዊ ቀውስ ሊፈጥር ይችላል የሚል ስጋቷን በመግለጽ ላይ ትገኛለች እነዚህንና ሌሎች መረጃዎችን በምሽቱ የመረጃ ጠነቀራችን እንደ ተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቆ ወደ መረጃዎቹ እናምራ የፋኖ ታጣቂዎች በጎጃም የትራንስፖርት ገደብ ጣሉ ታጣቂዎቹ ገደቡን የጣሉት የመንግስት ኃይሎች ላይ አውጀኗል ያሉትን ዘመቻ ተከትሎ ነው የአገር መከላከያ ሰራዊት በበኩሉ በጎጃም ቀጠና በርካታ የፋኖ ታጣቂዎችን መደምሰሱን ይፋ አድርጓል ለፋኖ ይፋው የደረደት ጥያቄ ከቀረበ በኋላ በበርካታ የክልሉ አካባቢዎች አዳዲስ ውጊያዎች ተቀስቅሰዋል አስር ወሩን የተሻገረው የአማራ ክልሉ ውጊያ የሰላም ድምፆችን ችላ ብሎ ቀጥሏል መንግስት በባህር ዳር የሰላም ኮንፈረንስ አዘጋጅቶ የፋኖ ኃይሎች ለድርድር እንዲቀርቡ ጥሪ ቢያደርግም በዛሬ ውለት ግን በበርካታ የክልሉ አካባቢዎች ውጊያዎች ማገርሸታቸውን የተሰማው የውይይት ጥሪ የቀረበላቸው የፋኖ ታጣቂዎችም በሰላም ጥሪው ማግስት በጎጃም ዘመቻ ውጅዋል ዘመቻው በመንግስት ኃይሎች ላይ የታወጀ ሲሆን የትራንስፖርት ገደብ እንቅስቃሴም ተጥሏል ከአንድ በፊት በተመሳሳይ በጎጃም አካባቢ የሚንቀሳቀሱ ታጣቂዎች የእንቅስቃሴ ገደብ ጥለው ከመከላከያ ሰራዊት ጋር ለሳምንታት የዘለቀ ከባዱ ጊያ ማድረጋቸው አይዘነጋም የአሁኑ የትራንስፖርት እንቅስቃሴ ገደብም ወደ ጎጃም አካባቢ ገብቷል የተባለውን አዲስ የመንግስት ኃይል ለመከላከል እንደሆነ አማጺዎቹ እየገለጹ ነው የመከላከያ ሰራዊት በበኩሉ በክልሉ ስላለው የውጊያ ሁኔታ በማህበራዊ ሚዲያዎች ላይ መረጃዎችን አሰራጭቷል ሰራዊቱ ባሰራጨው መረጃ በጎጃም አካባቢ የሚንቀሳቀሱ የፋኑ ታጣቂዎች መማረኩንና መግደሉን ነው እየገለጸው የምስራቅ ጎጃም ዞን ኮማንድ ፖስት አስተባባሪ ና በምዕራብ እዚህ አንድ ኮር አዛዥ ብርጋዴል ጄኔራል አዘዘው መኮንን በዞን ውስጥ ሰላምና ጸጥታን በማስፈን አካባቢውን ደህንነት ከማረጋገጥ አንጻር ውጤታማ ስራ ወጥቶ ናቸው ሰራዊቱ ከተሰማራባቸው የግዳጅ ቀጠናዎች መካከል በሸበል በቦቅላ በአንዶድ በባሶሊ ወረዳዎች ስር ባሉ አስር ቀበሌዎች የሚንቀሳቀሱ የፋኖ ታጣቂዎችን ፈልጎ የመደምሰስ ኦፕሬሽን አድርገናል ብለዋል በዚህ ኦፕሬሽን ታዲያ ጀነራሉ 65 የፋኖ ታጣቂዎችን ደምሰሰናል ሲሉ ነው የተደመጡት ይህ በእንዲህ እንዳለ ፋኖን እየቀለባችሁ ነው እናንተ ባታግዙት ኃይሉ እንዲህ አይጠነክርም ነበር የሚል ማስፈራሪያ ይደርሰናል ሲሉ የምስራ ጎጃም ነዋሪዎች እየከሰሱ ነው በዞኑ ዳባይ ሰዓት ወረዳ የሚገኙ የመንግስት ሰራተኞች በወረዳው ከሚገኙ የመንግስት ሰራተኞች ከሰኒወር ደሞዝ ላይ ያለ ፈቃዳችን ገንዘብ ሊቆረጥባቸው እንደሆነ ለአሻም ቴሌቪዥን ተናግረዋል። በግዳጅ የተጠየቅኑ የደሞዝ መዋጮ የሚቆረጠው በሰኒወር ከሚገባው ደሞዝ ላይ ነው ያሉት ሰራተኞቹ መዋጮ ለሀገር መከላከያ ሰራዊት ነው ተብሏል ነገር ግን ለምን ብለን ጥያቄ መጠየቅ ስንጀምር እናንተ የፋኖ ደጋፊ ናቸው በሚል ማስፈራራን ያዛቻ እየደረሰ ነው ሲሉ ለአሻም ቴሌቪዥን ገልጸዋል ቀድሞውንም የመንግስት ሰራተኛው የሚያነው የደሞዝ ጥያቄ አለ በሚከፈለ ለን ይወር ደሞዞጫችን መሸፈን ባቃጥንና ቤተሰብ ለማስተዳደር በተቸገርንበት በዚህ ወቅት ይህ ሲሆን ጫናውን መቋቋም አንችሉም ሲሉ ነው ለዜና ማሰራጫው የገለጹት ሰራተኞቹ ለጥቀውን በተለይ ነጋዴዎች ከ100 ሺህ ብር በላይ የሚገመት ስኳርን ጨምሮ የተለያየ ንብረት ታሽጎባቸው ከ400 ወር በላይ የተቀመጡበት ሁኔታ አለ ብለዋል ይህንንም ሲጠይቁ ፋኖን እየቀለባችሁ ነው እናንተ ባታግዙት ኃይሉ እንዲ አይጠነክርም ነበር የሚል ማስፈራሪያ ይደርስብናል የሚል ምላሽ እናገኛለን ያሉት መንግስት ከሰሞኑ ይፋ ካደረጋቸው ረቂቅ አዋጆች አንዱ ዲያስፖራውንና ግለሰቦችን ለማጥቃት የታሰበ ነው የሚል ተቃውሞ ተነሳበት የህግ ባለሙያዎች በበኩላቸው አዋጁ ህግን የሚጥስ ነው ሲሉ ገልጸውታል የፍትህ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ በበኩላቸው መንግስት ምንጩ ያልታወቀ ሀብት ይዟል ብሎ የሚጠረጠረው አካል ካለ በፍትህ ብሔር ጉዳዮች ተጠያቂ ያደርጋል የሚል ምላሽ ሰጥተዋል በተለያዩ ክፍላት አለማት የሚኖሩ የኢትዮጵያ ዲያስፖራ ማህበራት የንብረት ማስመለሽ ረቂቅ አዋጁን በብርቱ ተቃውሞታል ከሰሞኑ የኢትዮጵያ ህዝብ እንደ ራሲዎች ምክር ቤት የቀረበው ረቂቅ አዋጅ ከውጭ በተላከ ገንዘብ ሀብታ አፍርኮ የተላከበትን ደረሰኛ ላቀረበ ሰው ወይም ሊታወቅ ከሚችል ገቢው በላይ ሀብታ ፍርቶ ምንጩ ህጋዊ መሆኑን ማረጋገጥ ያልቻለ ሰው ንብረት በመንግስት እንዲወረስ የሚፈቅድ ድንጋጌ መያዙ አይዘነጋም ይህንኑ ለህዝብ እንደ ራሲዎች ምክር ቤት የቀረበውን የንብረት ማስመለስ አዋጅ እንደሚቃወሙ በአውሮፓ በደቡብ አፍሪካ በመካከለኛው ምስራቅ እንዲሁም በአሜሪካና ና በተለያዩ አለም የሚኖሩ ትውልደ ኢትዮጵያውያንና የኢትዮጵያ ዲያስፖራ ማህበራት ለአሻም ቴሌቪዥን ገልጸዋል ሰዓቱ አዋጅ አጅ ዲያስፖራውንና ግለሰቦችን ለማጥቃት የታሰበና ከህግ አንጻርም በስራ ላይ ያለውን ህገ መንግስት የሚጻረር አዋጅ በመሆኑ በፍጹም ተቀባይነት የለውም ሲሉ ነቅፈውታል። በደቡብ አፍሪካ የኢትዮጵያ ዲያስፖራ ማህበር ከፍተኛ አመራር ረቂቅ አዋጁ ህግ ሆኖ ቢጸድቅ እንኳን ወደፊት የሚያስከትለው ሌላ ቀውስ ይኖራል ሲሉ ማስጠንቀቂያቸውን አሰምተዋል እንደ ማህበሩ ገለጻ መንግስት በድንገት ይህን ማድረጉ በተለይም እኛን በውጭ የምንገኘውን አይደግፉኝም ብሎ የሚያስባቸውን ማህበረሰብ ለማጥቃት ነው የሚል ግምት እንዳላቸው ጠቅሰው ሂደቱንም አስደንጋጭ በማለት ነበር የገለጹት በኢየሩሳሌም ከተማ የኢትዮጵያና ትውልድ የኢትዮጵያውያን ማህበረሰብ ከሰሞኑ በነበራቸው ውይይት አብዛኛው የንብረት ማስመለስ ረቂቃዎች በተመለከተ ያላቸው አስተያየት ከንብረት በፊት ሀገር መዳን አለበት የሚል አቋም አላቸው ሲሉ የማህበሩ ሰብሳቢ ንጉሴ ሞላላ አሻም ገልጸዋል በተጨማሪም አገር በሰላምና ደህንነት አጣብቅኝ በገ ባችበት በዚህ ወቅት እንደዚህ አይነት አሳሪ ህግ የሚወጣበት ወቅት አይደለም የሚል አቋምና ስሄት እንዳላቸው ገልጿል በወልቅጤ ዩኒቨርሲቲ የህግ መምህር አንተነገዛኝ በበኩላቸው ረቂቅ ዋጁ ዜጎችን ንብረት በሚያፈሩበት ሂደት መንግስት ቀድሞ ማስረጃ ሰነዶችን እንዲያስቀምጡ መረጃ ባልሰጠበት የሀገሪቱ ህገ መንግስትም ሆነ ኢትዮጵያ የተቀበለቻቸውን አለም አቀፍ ህጎች የሚጻረር ደንጋጌዎችን የያዘ ሲሉ ሙያዊ ማብራሪያቸውን ሰጥቷል አሁንም ይላሉ የህግ ባለሙያው አሁንም የረቂቅ ዋጅ ህግ ሆኖ ከጸደቀ ዜጎችን ተጎጅ እንጂ ንብረት አልባ ሊያደርግ ስለሚችል ብሎም አገሪቱ ህግ የሚጻረር በመሆኑ መንግስቱ ቁጭ ብሎ በጥልቀት ተረቂ ቋጁ ከመጽደቁ በፊት ሊያስከትል የሚችለውን ቀውስ ሊያጤን ይገባል ሲሉ ምክር ሀሳባቸውን ሰጥተዋል የፍትህ ሚኒስቴሩ ዶክተር ጌዲዮን ጢሞቶስ በበኩላቸው ረቂቁ እንዴ ተዘጋጀ የሚለውን ጥያቄ በተመለከተ በዝግጅት ሂደቱ ላይ ጉዳዮችን አገራዊ እውነታና አሁድ ጋር ለማጣጠም ተሞክሯል በማለት ከህግ አካላት ጋር በመቀናጀት የሚሰራበትን ስርዓት ለመዘርጋት መሞከሩን ገልጸዋል በዋጁ መሰረት መንግስት ምንጩ ያልታወቀ ሀብት ይዟል ብሎ የሚጠረጥረው ማንኛውም አካል ጉዳይ የሚታየውን በ የፍታብየር ጉዳዮች እንጂ በወንጀል ህግ አለመሆኑንም ሚኒስቴሩ አስረድተዋል የመከላከያ ሚኒስቴሩ ወደ ድንጋይ ዘመን እንመልሳቸዋለን ሲሉ ዛቱ ይህን ያሉት የእስራኤሉ የመከላከያ ሚኒስቴር ናቸው ሚኒስቴሩ ከሊባኖስ ጋር መዋጋት አንፈልግም ከጀመሩት ግን ወደ ድንጋይ ዘመን ሳንመልሳቸው ወደኋላ አንልም ብለዋል አሜሪካ በበኩላ ከሄዝቦላ ጋር መዋጋት ቀጠናዊ ቀውስ ሊፈጥር ይችላል ስትል ስጋቷን እየገለጸች ነው የምትገኘው እስራኤል ጎረቤቷ ሊባኖስ ወደ ድንጋይ ዘመን ልትመልሳት እንደምትችል ነው እያስጠነቀቀች የምትገኘው። በአሜሪካ ጉብኝት እያደረጉ የሚገኙት የሀገሪቱ መከላከያ ሚኒስቴር ዮቭላ ጋንት እስራኤል ከሊባኖስ ጋር ጦርነት ውስጥ መግባት እንደማትፈልግ ገልጸዋል ጦርነቱን አንፈልገውም ይሁን እንጂ በማንኛውም መንገድ ምላሽ ለመስጠት ዝግጁ ን ሄዝቦላም ጦርነቱን ቢጀምር በሊባኖስ ላይ የሚደርሰውን ከባድ ኪሳራ ጠንቅቆ ያውቀዋል ያሉት የአሜሪካ መከላከያ ሚኒስቴር ዮቭ ጋላንት በበኩላቸው ከሄዝቦላ ጋር የሚደረግ ጦርነት በመካከለኛው ምስራቅ ከባድ ቀውስ እንደሚያስከ የተናገሩት በጋዛው ጦርነት የእስራኤል ሁነኛ አጋር መሆኗን ያሳየችው አሜሪካ የሊባኖስና እስራኤል ውጥረት በዲፕሎማሲያዊ ንግግር እንዲፈታ ጥሪ ማቅረቧንም ፍራንስ 24 አስነብቧል ጀርመንና ካናዳ በሊባኖስ የሚኖሩ ዜጎቻቸውን ሀገሪቱን ለቀው እንዲወጡ የመከሩ ሲሆን ውጥረቱን የሚያደረግብ ንግግር እንዲጀመርም ጠይቀዋል የመንግስታቱ ድርጅት የሰብዊ ድጋፍ አስተባባሪ ማርቲን ግራፊት ከጄኔቫ በሰጡት መግለጫ ሊባኖስ ላይ የሚጀመር ጦርነት ወደ ሶሪያና ና ሌሎች ሀገራት ሊስፋፋ ይችላል ሲሉ አስጠንቅቀዋል የሊባኖስ ብሔራዊ የዜና ዋና እስራኤል በትላንትና ወደት ብቻ አስር የአየር ጥቃቶችን መፈጸሟን አንዘግቧል ህዝቦላ በአንጻሩ በእስራኤል የድንበር ከተሞች በሚገኙ ወታደራዊ ጣቢያዎች ላይ በ24 ሰዓት ውስጥ ስድስት ጥቃቶችን መፈጸሙን ነው ያስታወቀው የቡርኑ መሪ ሀሰን ናስራላ ባለፈው ሳምንት በሰጡት መግለጫቸው እስራኤል በሊባኖስ ላይ ጦርነት ብታውጅ የሚደርስባትን ታውቀዋል ሲሉ መዛታቸው አይዘነጋም ናስራላ ጠላቶቻችን ለከባድ ጊዜ በሚመጠን ደረጃ ያደረግነውን ዝግጅት ያውቁታል የድሮንና ሮኬት ጥቃታችን ሊቋቋሙት አይችሉም ነበር ሲሉ የገለጹ ገለጹት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው በጋዛ መጠነ ሰፊው ዘመቻ እየቀነሰ መሄዱን ካሳወቁ በኋላ አስረኛው ሩሊዝ የተቃረበው ጦርነት መቀዛቀዙ እየተነገረ ነው እስራኤል ከጋዛ የምታስወጣቸውን ወታደሮቿን ወደ ሊባኖስ ድንበር እንደምታሰማራም ነው ጠቅላይ ሚኒስቴሩ የተናገሩት የተወደዳቸው የአንድ ሀፍታ ቤተሰቦች ለአሁን ያዝናቸው መረጃዎች እነዚህን ይመስሉ ነበር መልካም ምሽት